ሰላም ጤና ይስጥልን ውድ የእናት ቴክ ቤተሰቦች ያላችሁበት ሰላም ብያለሁኝ። ዛሬ ምንድነው ይዤላችሁ የመጣሁትኝ how to make a YouTube thumbnail YouTube thumbnailን እንዴት በቀላሉ ማዘጋጀት እንችላለን ሚላን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ይሄንን ለማድረግ ምን ተጠቀመው ምንድነው Canva ይሆናል ማለት ነው። Canva ደግሞ እንዴት ነው ምን ተጠቀመው ካላችሁኝ Canva ፕሮን የግዴታ መጠቀም ይኖርብናል ማለት ነው በቀላሉ ለማዘጋጀት። ስለዚህ Canva ፕሮን ደግሞ ፍሪውን ማግኘት ከፈለጋችሁ የዩቲዩብ ቻናሌ ውስጥ እዚህ ጋር የሚታያችሁን Canva ዩዝ Canva ፕሮ ፍሪ ሚለውን ገብታችሁ ተመልከቱት፣ ወይም ደግሞ የቪዲዮ መጨረሻ ላይ አስቀምጥላችኋለሁ እዛ ጋር መመልከት ትችላላችሁ። ስለዚህ በዚህ አጋጣሚ የእናት ቴክ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመንካት ቤተሰብ እንድትሆኑ እያልኩኝ በአክብሮት ጠይቃለሁ። ስለዚህ ምን እናደርጋለን? ወደ ቪዲዮ እንቀጥላለን ማለት ነው። ስለዚህ አዲስ ታብን ከፍትና ቀጥታ ምን እናደርጋለን? canva ብለን .com ብለን ኢንተር እናደርጋለን። ሶ ኢንተር ካደረግን በኋላ ቀጥታ ወዴት ነው የሚወስደን? ልክ እንደዚህ ይመጣላችኋል። ከመጣልን በኋላ ቀጥታ ምንድነው የምናደርገው? እዚህ ጋር ላይ create a design እንለዋለን ማለት ነው። ሶ አሁን ማድረግ የፈለግነው YouTube thumbnail ነው create ማድረግ የፈለግነው ማለት ነው። ስለዚህ YouTube thumbnail የምትለዋን ክሊክ እናደርጋለን ማለት ነው። ክሊክ ካደረግን በኋላ ቀጥታ የሚወስደን ወደዚህኛው ቴምፕሌት ውስጥ ያስገባናል ማለት ነው። ስለዚህ እናንተ የምትፈልጉትን ቴምፕሌት ከናንተ ዩቲዩብ አይዲያ ጋር የሚመሳሰላችሁን መውሰድ ትችላላችሁ ማለት ነው። ስለዚህ ምን ታደርጋላችሁ? ለምሳሌ እዚህ ጋር ላይ የስፖርት ከፈለጋችሁ ስፖርት፣ ቴክ ከፈለጋችሁ ቴክ ሪሌትድ የሆኑ መውሰድ ትችላላችሁ ማለት ነው። ስለዚህ እነዚህን ቀጥታ እኔ አንዱን ሴሌክት አደርጋለሁ። አሁን ይሄ ፕሮ ነው የሚለው ግን መጠቀም እችላለሁ። ለምን? Canva ፕሮን እየተጠቀሙ ስለሆነ ማለት ነው። በፍሪው ቨርዥን ግን መጠቀም አትችሉ ማለት ነው። ስለዚህ ክሊክ አደርጋለሁኝ። ክሊክ ካደረኩ በኋላ አሁን እዚህ ጋር ነው የሚጀምረው ማለት ነው። ስለዚህ ይሄን YouTube ቴምፕሌት በራሴ ምን ማድረግ እችላለሁ? ካስተም ማድረግ እችላለሁ ማለት ነው። እንዴት ነው ካስተም ማድረግ የምችለው ካላችሁኝ እዚህ ጋር ላይ ክሊክ አደርጋለሁ። ለምሳሌ ባክግራውንድ መቀየር ከፈለኩ እዚህ ጋር ላይ ምን አደርጋለሁ? ባክግራውንድ ከለር ምትላለች ክሊክ አደርጋለሁ። ክሊክ ካደረኩ በኋላ ወደ ግራዲያንት ከለር መቀየር ፈለኩኝ። ሶ ግራዲያንት ከለር ክሊክ አደርግና ወደዚህ ቀየርኩት ማለት ነው። ከዛ በመቀጠል እዚህ ጋር ላይ ምን አደረኩኝ? አሁን አንደኛ የባክግራውንድ ከለሩን ቀየርኩት ማለት ነው። ሶ እዚህ ጋር ላይ የምትፈልጉት ጽሁፍ እናንተ ማስገባት ከፈለጋችሁ እኔ እዚህ ጋር ላይ ምን አደርጋለሁ? ኢዚ ዩቲዩብ ተምብኔል ወይም ደግሞ በቃ ይሄንን ካደረኩ በኋላ ምን አደርጋለሁኝ? ይሄኛውን ቀስቱን አልፈልገውም። ሶ ይሄንን ክሊክ በማድረግ ምን ማድረግ ትችላላችሁ? እዚህ ጋር ዲሌት ምትል ትመጣለች። ዲሌት ይሄንን ማልፈልገውም ክሊክ አደርጋለሁ። እዚህ ጋር ዲሌት ካደረኩ በኋላ ምን አደርጋለሁ? ይሄን ኢሜጅ አልተመቸኝ ማለት ነው። ስለዚህ ቪዲዮውን ምን አደርጋለሁ? በራሴ መተካት ፈለኩኝ። ስለዚህ ምን አደርጋለሁኝ? ቀጥታ ወደ ኢለመንት የሚለው ጋር ይሄንን መጀመሪያ ላጥፋው፣ ዲሊት አደርገዋለሁ። ይሄንን ደግሞ የተነጣጠለ ስለሆነ ምን ማድረግ
ግሩፕ ማድረግ ፈለኩኝ ማለት ነው። ግሩፕ ለማድረግ አንድ ቦታ ላይ ክሊክ ታደርጉና ሌፍት ክሊኩን ትይዙና ሴሌክት አድርጉታላችሁ ድረግ አድርጋችሁ እንደዚህ። ከዛ ምን ታደርጉታላችሁ? ግሩፕ ማድረግ። ግሩፕ ካደረጋችሁ በኋላ የምትፈልጉት ስፔስ ላይ ቀጥታ ምን ታደርጋላችሁ? ወስዳችሁ ቁጭ ማድረግ። ከዛ እዚህ ጋር ላይ እኔ ማስገባት የፈለኩትኝ የምፈልገውን ኢሜጅ ይሆናል ማለት ነው። ከናንተ ፒሲ ጋር ወይም ኮምፒውተራችሁ ጋር ካለ ቀጥታ ምን ታደርጋላችሁ? ይሄንን ነው የምትጠቀሙት። አፕሎድ የሚለውን ትጠቀሙና አፕሎድ ፋይል ትሉታላችሁ። አፕሎድ ፋይል ካላችሁ በኋላ ዝቅ ታደርጉና ልክ የራሳችሁን ምን ማድረግ ኢሜጅ መውሰድ። አሁን ይሄን ቀጥታ ምን አደርጋለሁ? ኦፕን ሳደርገው ምን ያመጣልኛል ማለት ነው? የራሴን የምፈልገውን ኢሜጅ ያመጣልኛል። ሶ ይሄንን ወስጄ ምን አደርገዋለሁ? ክሊክ አደርገዋለሁ ማለት ነው። ክሊክ አድርጌ ምን አደርጋለሁ? ባክግራውንዱን ማጥፋት ከፈለኩኝ ልክ ኢሜጁን እንደዚህ ክሊክ እንዳደረኩ ምን አደርጋለሁ? ኤዲት ፎቶ ለዋለሁ። ሶ ይሄንን ምን ማድረግ እችላለሁ ማለት ነው? ቢጂ ሪሙቨር ይላል። ስለዚህ ባክግራውንድ ሪሙቨር ማለት ሲሆን ይሄንን ደግሞ የምታገኙት ፍሪሊ ወደ ፕሮ ካሳደጋችሁት ነው ማለት ነው። ስለዚህ ወደ ፕሮ ለማሳደግ ልክ ከዚህ ቪዲዮ መጀመሪያ ላይ ስለጠቆምኳችሁ ቪዲዮ ላይ ገብታችሁ የኔ ቪዲዮ ላይ መመልከት ትችላላችሁ። ስለዚህ ይሄን ክሊክ በማድረግበት ጊዜ ባክግራውንዱን ምን አደረገልኝ ማለት ነው? አጠፋልኝ ማለት ነው። እንደዚህ አድርጋችሁ የራሳችሁን ማምጣት ትችላላችሁ። እኔ ስለማልፈልገው የምፈልገው ምንድነው? ኢሜጆችን ኢላማንት ውስጥ ገባለሁ። ከዛ አሜዚንግ ፌስ ልበለው እስኪ ፌስ ብዬ ኢንተር ልበለው። እንደዚህ በመልበት ጊዜ ቀጥታ እዚህ ጋር ላይ ፎቶ ውስጥ እገባለሁ። ከዚህ ውስጥ የምፈልገው ልክ እኔ ይሄን ከፈለኩኝ ይሄንን ወይም ደግሞ ይሄኛውን ከፈለኩ ይሄንን አደርግና ይሄንን ቀጥታ ምን አደርጋለሁ? ቅድም እንዳሳየዋችሁ እዚህ ጋር ላይ ኤዲት ፎቶ ለዋለሁ። ከዛ ምን አደርጋለሁ? ባክግራውንዱን ሪሙቭ አደርጋለሁ ማለት ነው። ለምን? ከባክግራውንድ ከኔ የዩቲዩብ ባክግራውንድ ጋር ተመሳሳይ እንዲሆንልኝ ማለት ነው። ይሄንን ምን አደርጋለሁ? አሳድገዋለሁ። ኢሜጁን ሪሳይዝ አደርግና በቃ ከዛ ይሄንን አድርጌ ጨረስኩኝ። ከዚህ በመቀጠል ወደ የት ሄዳለሁ? እዚህ ጋር ላይ ሶሻል ሚዲያ አይከን ከፈለጋችሁ ልክ ለምሳሌ ሊንክዲን ሎጎ ለውና ክሊክ አደርጋለሁ። ይሄውነት እዚህ ጋር ይመጣልኛል ማለት ነው። ይሄንን ሪሳይዝ አድርጌ እኔ ምን ማድረግ እችላለሁ? ማስቀመጥ እችላለሁ። የዩቲዩብ ተፈለኩኝ የዩቲዩብም ልክ ዩቲዩብ ለዋለሁ። ዩቲዩብ እልና ሎጎ ልክ እንደዚህ ይሄንንም ወስጄ ቁጭ አደርጋለሁ። እሺ ከዛ ይሄንንም ሪሳይዝ በዚህ መልኩ ምን ታደርጋላችሁ ማለት ነው። እዚህ ጋር ላይ የራሳችሁን መጨማመር ትችላላችሁ ማለት ነው። ከዛ እዚህ ጋር ላይ አሁን ይሄ ጽሁፍ አልተመቸኝም። ይሄን ጽሁፍ መቀየር ከፈለኩ ወይም ከለሩን መቀየር ከፈለኩ እዚህ ጋር ክሊክ አደርጋለሁ። ክሊክ ካደረኩ በኋላ እዚህ ጋር ኤ ላይ ክሊክ በማድረግበት ጊዜ ሆቨር በማድረግበት ጊዜ ቴክስት ከለር የሚል ይመጣል። ቴክስት ከለር የሚለውን ክሊክ አደርገዋለሁ። ከዛ
ይሄንን ሴሌክት በማድረግበት ጊዜ ቼንጅ ኦል እለዋለሁ፣ ወደ ቢጫ ይቀየርልኛል። አይ አልፈለኩ በሌላ ከለር ካልሁ ደግሞ ይሄንን ክሊክ አደርግና እዚህ ውስጥ ገብቼ ቀጥታ ከነዚህ ውስጥ መርጣለሁ። እዚህ ጋር ላይ ወስጄ ምን አደርጋለሁ? ቲክ አደርጋለሁኝ። ከዛ ቼንጅ እለዋለሁ፣ ወደዚህ ይቀይርልኛል ማለት ነው። ልክ በዚህ መልኩ ምኖችን የቴክስት ከለሮችን መቀየር ትችላላችሁ። ከዛ ደግሞ ፖዚሽኖችን ማስተካከል ከፈለጋችሁ ልክ ይሄንን ልክ እንደዚህ ማምጣት ትችላላችሁ፣ ማቃየር ትችላላችሁ ማለት ነው። ለምሳሌ ከውስጥ እንዲሆን የፈለጋችሁትን ኢሜጅ ከውስጥ እንዲሆን ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር ላይ አንድ ኢሜጅ አለኝ። ይሄን ኢሜጅ እንደ ባክግራውንድ ልጠቀመው ካልኩኝ ይሄንን ምን አደርጋለሁ? ሪፕሌስ ኤ ባክግራውንድ እለዋለሁ። ሪፕሌስ ኤ ባክግራውንድ በምልበት ጊዜ ልክ እንደዚህ ሆንልኛል ማለት ነው። ሶ ይሄንን እንደዚህ ማድረግ ትችላላችሁ። ካልፈልጋችሁ ደግሞ ፖዚሽን ትሉና እዚህ ጋር ትመጡና ክሊክ ታደርጋላችሁ። ከዛ ምን ማድረግ ዲሌት ባክግራውንድ ትሉታላችሁ ማለት ነው። ሶ ባክግራውንዳችንን ሂደን እንደቀድሞ ምን ማድረግ ማስተካከል ማለት ነው። በዚህም ከፈለጋችሁ በዚህ ከዛ በመቀጠል ምን እናያለን? የቴክስት ፎንቶችን። ቴክስት ፎንት ከፈለጋችሁ እዚህ ጋር ይሄንን ክሊክ ታደርጉና እዚህ ጋር ላይ ምን ማድረግ ትችላላችሁ? እዚህ ጋር ላይ መቀየር ትችላላችሁ። ይሄን ከፈለጋችሁ ልክ እናንተ በመረጣችሁት መልኩ ምን ማድረግ ትችላላችሁ? ካስተም ማድረግ ትችላላችሁ ማለት ነው። እንደዚህ ከፈለጋችሁ። ስለዚህ እንደዚህ አድርገን አዘጋጅተን ከጨረስን በኋላ ምን እናደርጋለን? እዚህ ጋር ላይ አንድ ነገር እንጨምርበት። ሻዶ ነገር ከታች አካባቢ ሻዶ ነገር እንጨምርበት። አብዛኛው ዩቲዩብ ተምብኔል ላይ የምታዩት ነገር ሻዶ ላለው ኢለመንት ውስጥ ከገባችሁ በኋላ እዚህ ጋር ሻዶ ትሉታላችሁ። ሻዶ ትገቡና ልክ እዚህ ጋር ላይ ዋይት ሻዶ ላድርግ። ዋይት ሻዶ ከዛ ይሄንን ክሊክ አደርጋለሁ። ይሄንን ቀጥታ ምን አደርጋለሁ? ሳይዙን ትንሽ ልጨምርበት። ይሄንንም ወደዚህም ወደ ጎንም እንደዚህ ልጨምርበትና ትንሽ ዝቅ ላድርግ ከፈለኩ ማለት ነው። ከዛ ይሄንን እንትኑን ለመቀነስ ከፈለጋችሁ አሁን እንደዚህ በጣም እንትኑ ማለት አይደል ከበር አደረገብን። ስለዚህ እዚህ ጋር ትራንስፓረንሲ የሚለውን ክሊክ እናደርግና ቀጥታ 50-60 አካባቢ እናደርገው። ልክ እንደዚህ እናደርጋለን ማለት ነው። ከዛ በኋላ ምን እናደርጋለን? አሁን ጨርሰናል ማለት ነው። ከጨረስን በኋላ እዚህ ጋር ክሊክ እናደርጋለን ሸር የምትለው ጋር። ከዛ ምን እናደርጋለን? ዝቅ እንልና ዳውንሎድ የሚለው ጋር ክሊክ እናደርጋለን። ዳውንሎድ ካለን በኋላ እዚህ ጋር ላይ የፋይል ታይፑን ያስመርጠናል። ጄፒጂ ከፈለጋችሁ፣ ፒኤንጂ ከፈለጋችሁ ልክ በዚህ ያስመርጣችኋል። ግን እናንተ ፒኤንጂ አድርጉትና ቀጥታ ምን ማድረግ ዳውንሎድ አድርጋችሁ የራሳችሁን መጠቀም ትችላላችሁ ማለት ነው። በዚህ መልኩ ምን ማድረግ ትችላላችሁ ማለት ነው። ማስተካከልና የራሳችሁን የዩቲዩብ ተምብኔል በቀላሉ ማዘጋጀት ትችላላችሁ ማለት ነው። በቀጣይ እንድሰራላችሁ የሚፈልጉት በዩቲዩብ ተምብኔልም ቢሆን በማንኛውም በዩቲዩብ ባነርም ቢሆን ሎጎም የዩቲዩብ ሎጎም ቢሆን ማንኛውም ነገር ቴክ የሆነ ቪዲዮ እንድሰራላችሁ ከፈለጋችሁ የቪዲዮ ኮሜንት ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ባይ ባይ።